ነገን ባይሽ ኢኔ ተጻፈ በየነሽ ጥላሁን ለማንነት ለቅሶ የሚያቃጥል እንባጮ ለመቀስቀስ እየዬ አወይ አወይ የሚለቀስተኛ ለቅሶ ለወግሊ ደርስ ካንገት በላይ ወዳጅ የሚያበዛ ባዘን ቀርቱ ፍቅር ለወረዛ ከቤትሽ የሚኖር ወዲህ ያሳዘነው በመከራ ስቃይ እርር ድብን ያለ ሀዘንሽ ሀዘኑ ለቅሶሽ መከፋቱን ነግበኔ ያለ ጭብት ኩርምት ያለ ካንጀቱ ያነባ መጽናናት ሲያቅተው በየዬ ስቃዩ ፍቅር ያሸነፈው ደጅሽ የናፈቀው ወዳጅና ጸላት በንባና በየዬ ተቀምጠው ከስርሽ ርቀው ከቀሽ ተስካርና መርዶ ሀዘን ከመከራ ማን ነው ተካፋይሽ ላንቺ ትኩስ ሀዘን ታሪክ ለሞተብሽ ወዳጅና ጸላት መለየት ላቃተሽ በንባ ተለክቶ በጩኸት ተቃኝቶ ሀዘን ቢቆላመጥ ታሪክ የሞተባት ባህል የሞተባት ፍትህ የሞተባት ሀዘኗ ላይለውጥ ምን ይጠቅምሽ ይሆን ከለቅሶ መቀመጥ የሞተው አንቺነት በንባና በየዬ ባዘን ላይለውጥ ሁለቱም ባለንባ አልቅሰው አስለቃሽ ያዘን የመከራን መሳይቁም ተቋዳሽ ወዳጅ መስሎ ኗሪ የፍቅሩን ማቆያ እንባን የሚያደረጅ ለሞተው ሀዘንሽ ያሻሻል ወይ ወዳጅ አንቺ መንታ ወዳጅ ቲኝ መስለኛል ሀዘን ባጠቆረው በንባ ቦረዛ በጠየመ ገጽሽ በቁጣ ተውጠሽ ባዘን አቀርቅረሽ ተይኝ አንቺ ማነሽ ጥያቄን ጠልተሽ እንባ ከፊቴ ገጽ ጩኸት ከልሳኔ ሀዘኔ ባይታይ ገጼ ባይጠወልግ እንባ ቢያጣ አይኔ ተይኝ እናት ዓለም ተይኝ እናት ዓለም ያልታየሽ ብዙ ነው ነገን ባይሽ ኢኔ ጀግንነት ለራቀው እንባ ለታጠቀው ላልቃሹ ወገኔ ለራቀኝ ማንነት ለጠፋብኝ ፍትህ እንባ የለኝ ኢኔ